በስማአብ ወወልድ ወመንፈስ ቅዱስ ኣህዱ አምላክ ኣሜን የይቅርታ ባለቤት ሁላችንንም በያለንበት እቅፍ ድግፍ አድርጎ ጠባቂ መላክ እያዘዘልን በቸርነትና በምህረት ጠብቆን እችን ቀንና ደቃ ለማየት ስለፈቀደልን አሁንም ዕድሜ ለንሳ ዘመለፍሳ ስለሰጠን ክብርና ምስጋና ለእርሱ ለአምላካችን ለመስቀሉ ጌታ ይሁን እናታችን ንጽተ ንጹሃን ቅድስተ ቅዱሳን በመስቀል ላይ ያገኘናት የአደራ እናታችን አዛኝቱም ልመና ጸሎታችንን ልጅ ወዳጄ እያለች ፊት በማያስመልሰው አንገት በማያስቀልሰው ጸሎቷ እያሳሰበችልን በቀደመው ቃል ኪዳኗም ስሟ የከበረ የተመሰገነ ይሁን ለዛሬ ማህደረ ተዋህዶ ባለፈው ጊዜ ከዚሁ ከያዝነው ነው ከመቤታችን ከንጽተ ንጹሀን ከቅድስተ ቅዱሳን ከድንግል ማርያም ከልጇ ከወዳጇ ጋር ካደረገችው ስደት ጋር በተያያዘ አንድ መልእክት አድርሰናችሁ ነበረ በቀጣዩ ሌሎች በተለይም ከንስሐ ጋር ከቅዱስ ስጋውና ከክቡር ደሙ ጋራ ከዚያውን ጋር የሚነሱ ጥያቄዎችን ይዘን እንመለሳለን ብለን ነበረ እሱ እንደተጠበቀ ሆኖ አሁን ግን ጊዜው ወቅቱ የሆነውን ነገር ደግሞ የግድ መነጋገር ስለሚገባን አንድ ሌላ ከዚሁ ከጽጌ ጋር በተያያዘ ያገኘ መረጃ ስላለ ወይም ደግሞ መልእክት ስላለ እሱን ለማስቀደም ወደን ነው ምናልባትም አንዱ ለሶስት ፕሮግራሞችን ካደረስናችሁ በኋላ ነው ወደ ንስሐውና ወደ ሌሎቹ መርሃግብሮች የምንሄደው መችም ታግሳችሁ ትጠብቁናላችሁ በየመሀሉም የምናደርሳችሁ መልእክቶችም ኦርቶዶክሳዊ ተዋሪ ቤተክርስቲያናችን የምታስተምረን ስለሆነ ሁሉም ለህይወት ለበረከት እንዲሆንልን ደጅ ስለምንጠናበት እሱ አምላካችን እንዲያደርስልን እየተማጸን ነው ሁሉንም በጊዜው ጊዜ እንነጋገርበታለን አንዳንድ በመሀል እንደው አንዴ የከጀመርን በኋላ እንዳናቋረጥና ምናልባት አስፈላጊ የሆነ መልእክት በመሀል ብናገኝ ለሱ ሌላ ክፍተት እንዳንፈጥር በማለት ነው ምክንያቱም ተከታታይ መልእክቶች እንዳይቋረጡ አንድ ወጥ በሆነ መልኩ ለማድረስ እንዲያመቸን ነው ና ትንሽ ትታገሱናላችሁ በተለይም ከቁርባኑና ከንሳው ጋር በተያያዘ ወደ እናንተ እናደርሳለን ያልነው መልእክታችንን አሁን ግን አስቀድሶ መጾም ይቻላልን በሚል ርዕሰ ጉዳይ በተለይም በጽጌ ጾም ጠዋት መቀደስ ይቻላል ወይ የሚሉና ሌሎችም አካቶ የያዘ ጥያቄ ነው ይህንን እንደ እግዚአብሔር ፈቃድ ምንጭ ጠቅሰን ወደ እናንተ የምናደርሰው መልእክት አለን እሱን ለዛሬ አምላካችን ያስተምረናል በጥያቄና መልስ የቀረበ ነው እንዲህ ይላል ጥያቄው የ27 ዓመት ወጣት ሲሆን በስራ ምክንያት አሁን ከምኖርበት ምስራቅ ሀረርጌ ሀረማያ ከተማ መኖር ከጀመርኩ ሁለት ዓመት ሆኖኛል ለዛሬ ወደ እናንተ የማደርሰው ጥያቄ እንድጠይቅ ያደረገኝም በዚሁ ለስራ በምኖርበት አካባቢ የገጠመኝ ጉዳይ ነው ጉዳዩም እንዲህ ነው ጥቅም ታስር ቀን ሁለት ሺ ሁለት ዓመተ ምህረት በምኖርበት አካባቢ ባለ ቤተ ክርስቲያን ለማስቀደስ ማለዳ ወደ ቤተ ክርስቲያን ይሄዳለሁ እንግዲህ ጥቅም ታስር በወራ ጽጌ እንደሚውል ሁላችንም ልብ እንላለን ካህናቱ ኪዳን አድርሰው ቅዳሴ ይገባሉ ከዚያም ስራ ተቅዳሴ ተጠናቆ ወደ የቤታችን ስንመለስ የቤቴ አከራይ አስቀድሰው ወደ ቤት ስለተመለሱ ቁርስ ከኔ ጋር እንዲበሉ ጠየኳቸው እሳቸው ግን የጽጌ ጾም ስለሆነ ገና ሰአቱ ገና ነው አሁን አልበላም አሉኝ ጥያቄው በውስጥ የተፈጠረው ከዚህ በኋላ ነው አሁን እናንተን መጠየቅ የምፈልገው ይላሉ ጥያቄዋ አንደኛ በጽጌ ጾም ጠዋት መቀደስ ይቻላል ወይ ሁለተኛ ከቅዳሴ በኋላ ስመ ይፈቀዳልን ሶስተኛ ከቆረቡ በኋላ ስ ምግብ መቅመስ ጾምን እንደ መሻር ይቆጠራልን እና አራተኛ በእኛ አካባቢ ቅዳሴ የሚገባው ከሌሊቱ 11 ሰዓት ነው ይሄስ ይቻላል ወይ ብለው ነበር የጠየቁት ና የእነዚህን ጥያቄዎች ምላሽ ነው እንደ ፈቃድ እርሱ በቸርነቱ የሚያስተምረን የተከበሩ ጠያቂያችን አበው መጠየቅ ያደርጋል ሊቅ እንዲሚሉ እንደሚሉ ባዩትና በተከናወነው ነገር ከመደናገጥና ከመጠራጠር ይልቅ እውነቱን በአግባቡ ለመረዳት ጥያቄውን በማቅረበውን እናመሰግነው እንወዳለን ያቀረቧቸው አራት ጥያቄዎች በቤተ ክርስቲያናችን አስተምሮ አዲስ የሚባሉ አይደሉም ምክንያቱም ከአመቱ መጀመሪያ እስከ ፍጻሜው የሚታወጁ አጽማት ቁጥራቸው መነሻና መድረሻቸው የቅዳሴ ጊዜው የቅዱስ ስጋውና የክቡር ደሞ የቁርባን አፈጻጸም ግልጽ የሆነ ቀኖና አላቸው አልፎ አልፎ ከቦታ ከጊዜና ከመሳሰሉት ወቅታዊ ችግሮች በመነሳት የሚደገፉ ጉዳዮች መኖራቸው እንደተጠበቀ ሆኖ ማለት ነው ጾምን በተመለከተ በቅድሚያ እንዲህ ንበል በሁሉም ማህበረ ምእመናን ዘንድ እንደሚታወቀው በኢትዮጵያ ቤተ ክርስቲያን ቀኖና መሰረት በአመት ውስጥ ዕድሜያቸው ከሰባት ዓመት በላይ የሆነ ሁሉ ሊጾሟቸው የታዘዙ ሰባቱ አጾማት አሉ አንደኛ ጾመ ነቢያት ሁለተኛ ጾመ ገሃድ ሦስተኛ ጾመ ነነዌ አራተኛ ረቡ አርብ እና ረቡና አርብ ማለት ነው አምስተኛ ጾመ ኢየሱስ ወይም አብይ ጾም ስድስተኛ ጾመ ሐዋርያትና ሰባተኛ ጾመ ፍልሰት አለማርያም ይባላሉ እነዚህ የቀኖና አጽዋማት ለኢትዮጵያ ምእመናን በአባቶቻቸው አማካኝነት ከፈጣሪያቸው የተሰጧቸው በረከቶች ናቸው በእነዚህ አጽዋማት እየታገዙ ፈቃደ ስጋቸውን ተቆጣጠሩበት ሀይላጋንንትን አሸነፉበት የሀገራቸውን ዳር ድንበር ከጠላት ወረራ ተከላከሉበት ለሰማያዊውም አገራቸው ተዘጋጁበት ሁሉንም መንፈሳዊ ህይወትንም አጠናከሩበት እነዚህ አጽማት ለማኅበረ ምዕመናን የታወጁት በውሳኔ ሊቃውንት በቀኖና ቤተ ክርስቲያን ነው በተሻለ ለመረዳት ቀኖናተ ቤተ ክርስቲያንን አቅፎ የያዘውን የፍትሀተ ጽቅርታ የፍትሀ ነገሥት ጾም ገጽ 150 አንቀጽ 15 ን በስፋት መመልከት ይቻላል የጾምን አስፈላጊነት አላማና ጥቅም ያስረዳል ይገኝበታልና እንዲሁም አፈጻጸሙንም ያስረዳል ከላይ በተገለጸው መሰረት ማህበረ ምእመናን ጾምን የሚጾሙት ጾምን የሚፈቱት በዓልን የሚያከብሩት በስራተ ቤተ ክርስቲያን መሰረት መሆኑ መታወቅ አለበት ይህም ሲባል ማንኛውም ምእመን የግል ጾም የግል ጸሎት የለውም አያስፈልገውም ማለት አይደለም የማኅበሩን የአዋጁን ከግሉ ለይቶ ማወቅና መረዳት ግን አስፈላጊ ነው በዚህም መሰረት ወንድማችን ያቀረቡትን ጥያቄዎች መመልከት በቀላሉ ምላሹን ለመረዳት ያግዘናል አንደኛ የጾም አይነቶች ግልጽ ማብራሪያ የፈለጉበት ጠያቂያችን የጽጌ ጾም በማለት ያቀረቡትን ጥያቄ የጾም አይነቶችን ለይቶ በማወቅ ሊፈታ የሚችል ነው በቤተ ክርስቲያናችን ሁለት አይነት አጽማት አሉ የአዋጅ የማኅበር ጾምና የግል ወይም የፈቃድ አጽማት በመባልም ይታወቃሉ ጾመ ጽጌ ክፍሉ ከወዴት ነው ከላይ እንዳተት ነው የአዋጅ የማኅበር አጽማት የምንላቸው ሰባቱ ብቻ ናቸው በመሆኑም ጾመ ጽጌ ክፍሉ ከአዋጅ አጽማት ሳይሆን የግል የፈቃድ ጾም ነው በዚህ ምክንያት በቤተ ክርስቲያናችን ዝክረ በዓል መሰረት ወርሃ ጽጌ ስደተ ቅድስተ ድንግል ማርያም የሚታሰብበት ወር እንደሆነ ደጋግመን ተመረናል ተደጋግሞም ተጽፏል ዝክረ በዓሉንም ካህናት በማህሌት በቅዳሴ ምእመናን በእህል በውሃ በጠበል የተራቡትን በመመገብ የተጠሙትን በማጠጣት በስጋው ደግሞ የበዓሉ ተሳታፊዎች ይሆናሉ ዘመነ ጽጌ ማለት የአበባ የልምላሜ የብሩህነት የፍሬም ዘመን ነውና በሌላ በኩልም ከመስከረም 26 እስከ ህዳር 6 የመቤታችን ስደቷም ረሃቧ መከራዋ የሚታሰብበት ካህናት በማህሌት በቅዳሴ ተግተው የሚያገለግሉበትና ምእመናንም የሚገለገሉበት ወቅት ነው ከዚህም ጋር የመቤታችንን ስደት ስደታቸው ረሃቧን ረሃባቸው መከራዋን መከራቸው ለማድረግና የስደቷ ተካፋይ ለመሆን በጾም የሚያስቧት ምዕመናን አሉ ወንድማችን ካቀረቧቸው ጥያቄዎች የመጀመሪያው በአዋጅ አጽማማትና በግል ጾም መካከል ያለው ልዩነት በማወቅ ይፈታል የአዋጅ አጽማማት በማህበር የሚከናወኑ የታዘዙና የታወቁ በመሆናቸው ለመግለጥ ጥረት ባናደርግም መታወቃቸው ጉዳት የለውም ምክንያቱም በእነዚህ ታወቁ ወቅቶች ምእመናን ሁሉ ጾም ላይ መሆናቸው በሌሎችም ዘንድ የታወቀ ነውና የግል የፈቃድ ጾም የምንለው ጾም በእርሶና በአበ ነብሶ ውሳኔ የሚከናወን የግል ምስጢሮ ነው የጽጌ ጾም በዚህ ጾም ክፍል የሚመደብ በመሆኑ በልዩ ጥንቃቄ ለሌሎች ባለመግለጽም ጭምር ሊከናወን የሚገባው እንጂ ጾመኛ ነኝ እያሉ የሚያወጁትም አይደለም እናታችን ለእርስ በየዋህነት መንፈስ እንደሚጾሙ መግለጻቸው እጾም ያሏቸው ሴትዮ ማለት እናት ማለት ነው መኮነንም አግባብ አይደለም ከምን ሊመነጭ እንደሚችል በመመርመር ማስተማሩ መልካም ነው ሌላው ጾምና ቅዳሴን የሚመለከት ነው ጠያቂያችን በዚህ ርዕስ ሦስት ጥያቄዎችን እንዳስሳለን የቅዳሴ ጊዜን አስመልክቶ ያነሷቸው ሁለት ጥያቄዎች አሉ በጾመ ጽጌ ጠዋት ይቀደሳል ወይ በእኛ አካባቢ ቅዳሴ የሚገባው ከሌሊቱ 11 ሰዓት ነው ይቻላል ወይ እና ከቅዳሴ በኋላ መጾም ይፈቀዳልን የሚሉትን እንመልከት ከላይ እንዳየ ነው ጾመ ጽጌ ያሉት የአዋጅ የማህበር ጾም አይደለም ወይም በሥራቴ የቤተ ክርስቲያን ተደንግጎ በአዋጅ እንዲጾም አልታዘዘም በዚህ ምክንያት በአዋጅ አጿማት እንጂ በግል ወይም በፈቃድ ጾም ወይም በሁለቱ ሰንበታት ወቅት ቅዳሴ የሚከናወነው በነግ ነው ወይም ጠዋት ነው ለዚህ ነው በዘመነ ጽጌ ቅዳሴ በነግ የሚከናወነው በጠዋት ማለት ነው ሁለተኛው ጠያቂያችን አያይዘው ከቅዳሴ በኋላ መጾም ተፈቅዷል በማለት ጠይቀዋል የመጾማችንም ያለ ምክንያታችን ቅድስት ቤተ ክርስቲያን ናት ምክንያቱም ቅዳሴው የነግ ነው ማለት የአዋጅ ጾም የለም ማለት ነው ቅዳሴው የሰዓት ነው ማለት ደግሞ የአዋጅ ጾም ነው ማለት ነው ይሄ መቼም ሁላችንም እናውቀዋል ለምሳሌ በሰባቱ የአዋጅ በተለይ በተለይም ለምሳሌ እንበል በ በሁዳዴ ወይም ደግሞ በነቢያት ጾም በገና ጾም ቅዳሴ የሚቀደሰው ቀን ነው ከቀኑ ስድስት ሰዓት ነው ምክንያቱም የጾም ጊዜ ነውና ጠዋት ከተቀደሰ ግን የአዋጅ ጾም የለም ብለን በዚህ እንፈተዋለን ለማለት ነው ይህ አዋጅ ውሳኔና ስርዓት ነው ነገር ግን በአንዳንድ ገዳማት የተለየ ስርዓት ልናይ እንችላለን ከቀዳሚት ሰንበት ከእሁድ ከታላላቅ በዓላትና ከዘመነ ፋሲካ በቀር ቅዳሴ በነግህ የማይቀደስባቸው ቦታዎች አሉ ነግህ እንግዲህ ጠዋት በሚለው ያዙልን ይህ የገዳማዊ ህይወት የአንድነት ውሳኔያቸው ነው ገዳማውያን ከዚህም የሚልቅ የቱሩፋት ሥራዎችን የሚያበዙ ናቸው ምእመናን የዚህ በረከት ተሳታፊ ለመሆን ሲሉም ወደ እነዚህ ገዳማት በመሄድ ቆይታ ያደርጋሉ እንደዚሁም ሁሉ ቤተ ክርስቲያን በቀኖናዋ መሠረት ቅዳሴውን በነግ ብታከናውን ከማኅበረ ምእመናን አንዱ በተለያዩ ምክንያቶች በጾም ውስጥ ቢሆን ምን ማድረግ አለበት ከሁለቱ አማራጮች በአንዱ በመጠቀም ችግር ይፈታለታል አንደኛ ከአበ ነፍስ ጋር መወያየት ምንጊዜም የግል ጾም የሚጾመው ከአበ ነፍስ ጋር በመወያየት ነው ከንስ አባት ጋር ስለሆነም እየተገበረ ያለውን ጾም ከምስጢራተ ቤተ ክርስቲያን ጋር ለማዋሃድ መቼ ምን ማድረግ እንዳለበት ከመምህረ ንሳው ጋር አዘውትሮ መወያየት መመካከር ለምክራቸውም እዝነ ልቦናውን የሚያስረክም መሆን አለበት ሁለተኛው ለሚበልጠው ቅድሚያ መስጠት ጾሙም ጸሎቱም ንስሐውም ስመ ክርስትና ሀብተ ወልዱም ስርዓተ ተክሊሉ ሀብተ ወልድናውም ስርዓተ ተክሊሉም ፍጹምነትን የሚያገኘው ከስርዓተ ቅዳሴው በኋላ በሚገኘው ቅዱስ ስጋው ክብር ደሞ አማካኝነት ነው በመሆኑም አስቀድሶ ስጋው ደሞ ከሚቀበልና የጀመረውን ጾም ከቅዳሴ በኋላ ከሚያስቀጥል የትኛው መቅደም እንዳለበት ማስተዋል ተገቢ ነው ፍቅረ ጾም ፍቅረ ጸሎትና ፍቅረ ስግደት መርተውና ጎትተው ሊያደርሱን የሚችሉት ወደ ሚስጥረ ስጋው ደሙ ነው ከእውቀት ማነስም ይሁን ከተቀላቀሉ ትምህርቶች አኳያ ለሚያጋጥሙን ህሊናዊ ተሃውኮዎች የመጀመሪያ መፍትሄ የሚገኘው በቅርብ መምህርን በማወያየትና በማማከር ነው ረቀቅ ካለም በስርዓተ ቤተ ክርስቲያንና በትምህርተ ክርስትና የበሰለ እውቀት ያላቸውን አባቶች በመጠየቅ መረዳት እጅግ ጠቃሚ ነው ሶስተኛ ከቆረቡ በኋላ ጾማለን የሚለው ነው ሌላዊ ወንድማችን ጥያቄ ከቁርባን በኋላ ምግብ መቅመስ ጾማ ያሽርሞ የሚል ነው ቅዱስ ስጋው ክቡር ደግሞ ለምእመናን የሚቀርበው መቼ ነው በጊዜ በጊዜ ጾም በ9 ሰዓት ያለ ጾም ግን በጊዜ ነግ ነው ጠዋት ማለት ነው እንግዲህ በሁለቱም ጊዜያት ምእመናን ወደ ሚስጥራት ከመቅረባቸው በፊት 18 ሰዓታትን ጾመ ነው የሚቆርቡት ይህ ማለት በጾም ወቅትም ይሁን ያለ ጾም ወቅት በነግህም የሚቀደስ በሰርክ ወደ ስጋው ደግሞ ለመቅረብ 18 ሰዓት ጾም እንዳለ መታወቅ አለበት ይህን ወደፊት በቅዱስ ስጋውና ክቡር ደግሞ በስፋት የምናየው ነው በመሆኑም ሳይጾሙ መቁረብም ቆርቦ መጾምም በስራተ ቤተ ክርስቲያን ከታዘዘው መውጣት ነው ሳይጾሙ መቁረብም ቆርቦ መጾምም በስራተ ቤተ ክርስቲያን ከታዘዘው መውጣት ነው ቤተ ክርስቲያንም እንዲህ አይነት ትምህርትም ስርዓትም ቀኖናም ስለሌላት ከስርዓተ ቤተ ክርስቲያን ካፈነገጡ ትምህርቶች ራስን መጠበቅ ይገባል አራተኛው የቅዳሴ ጊዜን የተመለከተ ነው የወንድማችን የመጨረሻው ጥያቄ በዕለተ ሰንበት የቅዳሴ መውጫና መግቢያን የተመለከተ ነው በሁሉም አብያተ ክርስቲያናት የታወቀው የአገልግሎት ክፍለ ጊዜ በተለይም የሥራተ ቅዳሴ ጊዜ በመዋለ አጽማት በጾመ ጊዜ ማለት ነው ከ7 እስከ9 ሰዓት ከሰሙነ አጽማት ውጪ ባሉ ከሰኞ እስከ ቀዳሚት ከ ከአንድ እስከ 3 ሰዓት እና በዕለተ ሰንበተ ክርስቲያን እሁድ ከ12 እስከ ሁለት ሰዓት ስራ ቅዳሴው ይጠናቀቃል እንግዲህ በኢትዮጵያ ሰት አቆጣጠር ማለት ነው ስንናገረው ይህ መደበኛ ጊዜ ነው በበአለ ልደት ጥምቀትና ትንሣኤ ደግሞ የቅዳሴው ሰዓት ወደ መንፈቀ ይሄዳል እንደ አካባቢው በተለያዩ ከአቅም በላይ በሆኑ ችግሮች የመግቢያና የሞጫው ሰዓት ከፍና ዝቅ ሊል የሚችልበት አጋጣሚ ይኖራል የፀሐይ ሀሩር በሚያይንበት አካባቢ የቅዳሴው ታዳሚዎች ምእመናን የቦታም ሆነ የተለያዩ ችግሮች በሚታዩባቸው አካባቢ መጠነኛ የሰዓት ለውጥ ም መታወቅ አለበት እርሶ ያሉበት ቦታ ችግርም ከምን ጋር የተያያዘ እንደሆነ በቅል ልቦና ይመልከቱትና ከሚመለከታቸው አካላት ጋር ይወያዩበት በዋናነት ልናስተውለው የሚያስፈልገን ጉዳይ አለ ቅዳሴ ለምን ይቀደሳል ለማን ይቀደሳል ሰዓታት ማህሌት ኪዳን ጸሎትም ምስጋናም ናቸው በእነዚህ ጸሎተትና የጸሎታትና የምስጋና ስርዓት ላይ ምእመናን በርትተው ቢገኙ የበረከቱ ተሳታፊዎች ይሆናሉ አለመገኘታቸውም ስርዓቱን ከመድረስ አያግደውም ሥራ ቅዳሴ ግን ዓላማውም አፈጻጸሙም መነሻና መድረሻውም የሚያደርገው ምእመናንን ነው የሰዓቱ ወጥነት እንደ ተጠበቀ ሆኖ ካህናቱ ቅዳሴ ከመግባታቸው በፊት የምእመናንን መምጣት ብቻየምእመናን መምጣት ብቻም ሳይሆን በየእድሜያቸው በየማዕረጋቸው በየጾታቸው ቦታ ቦታቸው መያዛቸውን ማረጋገጥ አለባቸው በመጽሐፈ ስርዓታችን እንዲህ ተብሎ ተጽፏል ይህንኑ በሚያብራራ መልኩ ማለት ነው በፍጹም ትጋት የእግዚአብሔርን ነገር በመስማት እያንዳንዱ በሚገባው በየማዕረጉ በቤተ ክርስቲያን ውስጥ በጸጥታ በንጹህ በፍጹም ንቃት ሊቆሙ ይገባል በማለት ይደነግጋል ፍትሃ ነገስት ገጽ 33 አንቀጽ 12 ይህ ብቻ አይደለም ይህንኑ ህዝቡ ሁሉ ሳይሰበሰቡ የቅዳሴውን ጸሎት አይጀምሩ የሚልም አለ ይህ ድንጋጌ የሚያመለክተው ጸሎተ ቅዳሴው የሚጀመርበትን ሰዓት ምእመናን በአግባቡ ተረድተው ስርዓተ ቤተ ክርስቲያንንና የአካባቢውን ችግር ባገናዘበ አኳኋን ህዝቡ የቅዳሴው ባለቤትና ወጥነት ያለው ተሳትፎውን እንዲያከብር ለማድረግ ነው ስለሆነም ሁለት ነገሮች የማይለያዩ መሆናቸውን መገንዘብ ያስፈልጋል በእውቀት ደረጃ ቀኖና ቤተ ክርስቲያንን መረዳት የመጀመሪያው ሀብት ነው በቤተ ክርስቲያን ውስጥ የሚካሄዱ አገልግሎቶችንና ስርዓቶቻቸውን ማወቅ ይህ ካልሆነ ማወቅ ይህ ካልሆነ ግን አንዱ የሚሰራው ሌላው ግምታዊ የመሰለው አይከተለውምና በተቻለ መጠን አገልጋዩ ብቻ ሳይሆን ተገልጋዩ ማህበረሰብም የማወቅ መብትም ግዴታም እንዳለበት ማመን ነው በሁለተኛ ደረጃ ስርዓቱን ቀኑናውን የተረዳ የተገነዘበ አገልጋይና ተገልጋይ ወቅታዊ ችግሮች ማለትም የአካባቢ የቦታና የጊዜ ችግር ሲያጋጥመው አግባባዊ መፍትሄ ለመስጠት አይቸገርም ባጠቃላይ የጾም መግቢያ መውጫ የቅዳሴ ጊዜ የሥራተ ቁርባን አፈጻጸም ሁሉም ነገር በአበው እይታ ውስጥ ይገኛል በመሆኑም በእኛ አስተያየት ልክ አይደለም የምንለው ሐሳብ ቢያጋጥመን እንኳ ተወያይተን ተነጋግረን መስራት ያለብን ከአባቶቻችን ጋር መሆኑን መዘንጋት የለብንም ማንም ሰው የግል ምስጢሩን በአዲያውቅ ያውቅበት ዘንድ ፈቃደኛ አይሆንም የግሉ ነውና የግል ጾምም ከጸዋሚው ከፈጣሪውና ካበ ነፍሱ በቀር ማንም ያውቅ ዘንድ አግባብ አይደለም እንዲያውም እንዳይታወቅበት የሚያደርገው ጥንቃቄ ከፍተኛ ነው የዘመነ ጽጌን ጾምም የምን ጾም ይቅርታ የዘመነ ጽጌን ለበረከተ ስጋ ወነፍስ በመሆኑ በዚህ መልኩ ብንፈጽመው እጅግ ጠቃሚያችን ነው ስለሆነም ለማወቅ መማር በተማሩት ለመኖር ማመን ባመኑት ለመኖር መጽናት ካለ የረቀቀው ካለ የረቀቀው ይጎላል የጸነ ነው ይረታል ቅዱስ ጳውሎስ እንዳለው እንግዲህ ለራስህና ለትምህርት ተጠንቀቅ በእነዚህ ጸንተ ኑር ይህን ብታደርግ ራስህንም የሚሰሙህንም ታድናለህ እንዳለ አንደኛ ጢሞቴዎስ ምራፍ 4 ቁጥር 16 እንማር እንወቅ እንመን በስርዓት እንኑር ርሱን እንድንወርስ ሉል አምላክ ይፍቀድልን አዛኝት ድንግልናቱ አትለየን ይላል ከስማ ጽድቅ ህዳር 15-30-2002 ዓ.ም ያገኘ ነው መልእክታችን እንግዲህ በተለያየ መልኩ ለዛሬም በዚህ ሁኔታ አምላካችን አስተምሮናል መክሮናል የጽጌ ጾም እንግዲህ በፈቃድ የሚጾም ሆኖ መቸም ጾምን የመሰለ ሀብትን እግዚአብሔር ከሰጠን መጾም ነው እንጂ ደግሞ ስንት ፈተና ያለብን ስንት መከራ እያለብን እና በተለያየ መልኩ እንዳል ከእግዚአብሔር ጋር የተነጋገር በአንድ መልኩ እናቱን መብርሃንን ከልጇ ከወዳጇ ጋር ያደረገችውን ስደት አብሬሽ እንድሰደድ አብሬሽ ከአንቺ ጋር እንደሆን እባክሽ ፍቀጅልን እያል ያንን ስደቷን እየተካፈልን እየተጋራን መጾም በሌላ መልኩ ደግሞ ፈተናዎቻችን ብዙ ስለሆነ በግላችን እንኳን ይህንን እየጾምን አምላካችን የህይወታችንን የኑሯችንን የሆዳችንን የልባችንን ቋጠሮ የሚፈታለን እሱ ስለሆነ በተለይ ደግሞ በሀገራችን በህዝባችን ብዙ ፈተና ስላለ በዛ መልኩ እየጾምን አምላካችንን ልባችን አፍሰም ብን ነው ምንኛ በረከታ እናገኝ ይሆን ታዲህንኖ እያሰቡ መጾም ነው ከተቻለ እግዚአብሔር ካስቻለ ካልሆነ ግን እያጣጣሉ ይሄ የግል ጾም ነው ይሄ የቄስ ጾም ነው ይሄ እናንተ ያመጣችሁት ነው እያሉ እንደሚናገሩ እንዳንሆን ቢቻል ለመጾም አብቃኝ እኔም እንደ እርዳኝ ማለት ነው እንጂ ብዙዎች አንዳንዶች እንደው ይሄ ብላችሁ እናንተ እያመጣችሁ በዚህ ገብቶ በዛ ወጥቶ የሚሉ እንደ ቀላል አድርገው የሚናገሩ አሉ ባይሆን ባይሆን እግዚአብሔር አምላክ ለዚያ አብቃኝ እያሉ ለመጾም መበርታት ካልሆነ ስትጾሙ አስቡኝ እኔም እንድጾም እንድበረት አድርጉኝ በጸሎታችሁ አስቡኝ እያሉ በእውነት እግዚአብሔር አምላካችን ከውዳሴ ከንቱኛ ምርቀን እንድንጾም የምንጾም ማለት ነው ሌሎችም ደግሞ ሌሎቻችንም ደግሞ ከመፍረድ እንድንቆጠብ ያስፈልገናል እግዚአብሔር አምላካችን በቸርነቱና ና በምረቱ አሁንም ከአዛኝትናቱ ከመብርሃን ስደት ረዴት በረከትን እንዲያሳትፈን የቸርነቱን ስራ እንዲሰራልን ህዝባችን ሀገራችን አሁንም በይቅርታው ብዛት ጎብኝቶ በአይነ ምረቱ ተመልክቶ ደጉን ጊዜ እንዲያቀርብልን ቤተ ክርስቲያናችንም ከፈታኞቿ እንዲታደግልን መድን ያለም የድንግል ማርያም ልጅ ስደተኛ ውሱ ፈቃዱ ይሆንልን ለዛሬ በዚህ መልኩ ነው በሚቀጥለው ጊዜ ም እንደዚሁ ከስደት ጋር የተያዘ አንድ በእውነት በጣም የሚቤታችን ስደት በአይነ ህሊናችን አብረን ተጉዘን እንድንሄድ የሚያስፈልገን ይህ ድረስ ለመ የሚል ያገኘ ነው መልክት አለ እሱን ይዘን እላችሁ እንመለሳለን መዳር ያለማሆንም ከሁላችን ጋር ይሁን አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በህሊናችን ጨምር በዩቱብ የምትከታተሉ መቼም ያው እንደ ብዛታችሁ አደለም ሰብስክራይ የምታደርጉትና ሰብስክራይ እያደረጋችሁ እንዲሁም ደግሞ በፌስቡክም በቴሌግራምም በዋትሳፕም እንደ አምላካችን ፈቃድ የምታደምጡ ሁሉ በዚያም እንደዚሁ የሚገባውን ላይክና ሼር በማድረግ ሌሎቹ በማካፈል የሚያደምጡ ሁሉ በማድረስ በእናንተ በኩል የሚሆነውን ነገር ከማድረግ ወደኋላ እንዳትሉ ከወዲሁ መልእክቱ እናስተላልፋለን ይቆየን የሰማነውን በልባችን ጽላ ጽፎ አለም ያለም የቸርነቱ ስራ ይሰራልን በእምነት በምግባር በቱሩፋት ጸንተን እንድኖር ማስተዋል ጥበቡን አምላካችን በልባችን ያሳድርልን በቀጣዩ በሌላ መራ ግብር እንመለሳለን ማደረ ተዋህዶ እንደ ኦርቶዶክሳዊ ተዋህዶ ቤተክርስቲያናችን እምነት ስርዓትና ትፊት የምትቀርብ ወደ እናንተ የምትደርስ መራ ግብራችን ይኸው ለዛሬ በዚህ መልኩ ተነጋግረናል ቸር ያቆየን መዳን ያለም ሁላችንም እቅፍ ድግፍ አድርጎ ለደገኛው ክብር ያብቃን